ኢትዮጵያ አገራችን ይሄን የመሰለ ለምላሜ ያላት ናት። እጅ በጣም ተቆራባታለች። ተለበተመን አውቃጩ በጣም ደስ ይለኛል። ይሄ አስፋልቱ እንደምትመለከቱት ነው። እንደገና ደግሞ ይሄን ተመልከተው። እንደገና ደግሞ ይሄውና ጉዟችን ያሰመረ ያማረ እንደሆነ ያደረጉት አቶ ዳዊት ናቸው። ይሄው ማርሽ አቀያየራቸው ራሱ የሚያስደንቅ ነው። እንደገና ደግሞ ወንድማችን አቶ ሀብታሙ ገርቢ እና እጅግ በጣም እናመሰግናለን ስለተመለከታችሁልኝ። የተወደዳችሁ ተመልካቾች እንግዲህ ጉዟችን ይህንን ይመስላል። ዘሪሁን ለማ ነኝ ከአዲስ አበባ።